ሰላም እንዴት ናችሁ ውድ አዲስ ሞገድ ቤተሰቦቻችን የኢትዮጵያ ፖለቲካ ደም ይወዳል ከተማሪ እስከ ሽማግሌ ከሽማግሌ እስከ ህፃናት ቅርጥፍ አድርጎ ያልበላው የትውልድ አካል የለም ታሪካችን የጦርነት ነው ጉዟችንን የገነባ ነው ያፈረሰን ሁሉም እንደ አዲስ በሚጀምር አዙሪት ነው ታዲያ በዚህ አመላችን በርካቶች በድብቅ በየጉራንጉሩ ህይወታቸውን ያጣሉ ጥቂቶች ደግሞ ባልጨበጥ ባይነታቸው ምክንያት በአደባባይ ይገደላሉ ከነዚህ መካከለ ለዛሬ መቸም የማንረሳቸውን 8 የአደባባይ ግድያዎችን እናስቃኛችሁ 8ኛ አቡነ ጴጥሮስ አቡኑ ለጠገበው ጥይት ለራበው እንጀራ የሚለውን ቢህል በሚገባ የተረዱናቸው ጣሊያኖች የኢትዮጵያ ህዝብ አልገዛ ባላቸው ጊዜ በጳጳስ بناስገዘተው ያርፋል ብለው ስላሰቡ አቡኑን ጣሯቸው ለጣሊያን በሰላም የማይገዛ እስከ 7 ትውልዱ ድረስ እየተረገመ ይሁን ብለው እንዲረግሙ ማዘዟቸው ሳቸውም ተስማሙ ህዝቡ ከተሰበሰበ በኋላ ግን ማይኩን ተቀበለው እንዲያሉ ለጣሊያን በትገዛ እስከ 7 ትውልዱ ድረስ እየተረገምኩን በላያቸው ላይ 30 ጥይት አርከፈከፉባቸው ትግሉ ግን በ10 ጥፍ ተጋድሎ ጣሊያኖችን ከኢትዮጵያ ለማባረር በቃ ለዚያም ነው ዛሬ ላይ ፒያሳ ያለው ሐውልታቸው በአንድ እጁ መስቀል ይዞ ሌላኛው ወደ ጠመንጃው የሚጠቁመው በፍቅር የመጣውን በፍቅር በጠብ የመጣውን ደግሞ በጠብ መንጃ መንዳት ነው ለማለት ነው 7ኛ በላይ ዘለቀ አርበኛው ፊት ለፊት ለሚገጥመው ክንዱን ከማሳየት ወደ ኋላ ብሎ አያውቅም ልጁን አስረው እጅህን ሰጥ ሲሉት ልጄ ከሀገር አትበልጥም ብሎ ውጊያውን ቀጥሏል ሀገሪቱ ውስጥ ትክክለኛ መሪ ባልነበረበት ሰዓት መሪ ሆኖ ጣሊያንን አስፈርጥቷል ንጉሱ ወደ ሀገር ሲመለሱ ግን የሁሉንም ትኩረት የሳበው የጨበሬው ጎጃሜ ነገር ክፉኛ አሳስቧቸው ነበር ለአርበኞቹ ሹመት ሲሰጡ ከሱ በታች ሆነው ሲታገሉ የነበሩትን ከሱ በላይ አድርገው ቢሾሙበት ጊዜ አንዴ እናቴ በላይ ብላኛለች ብሎ አሻፈረኛለ ከዚያ በኋላ በሀገር ክህደት ተጠርጥሮ በአደባባይ ለመሰቀል እንብዛም ጊዜ አልወሰደበትም የታነቀበት የገመዱ ቋጠሮ በፊት ለፊት በመምጣቱ አሟሟቱ የስቃይ እንደነበረ የታሪክ ማኞች ይገልጻሉ 6ኛ የንዋይ ወንድማማቾች የታሳሱ ግርግር በሚለው ስያሜ ይታወቃሉ መንግስቱ ንዋይና ግርማሜ ንዋይ ንጉሱ ወደ ውጭ መውጣታቸውን ጠብቀው መፈንቅለ መንግስት ለማድረግ አሴሩ የንጉሱን አማካሪዎች በሙሉ ቤተ መንግስት ግብዣ ከጠሩ በኋላ በዚያው ማረኳቸው መፈንቅለ መንግስቱ ሊሳካ ጥቂት ሲቀረው ባልጠበቁት መንገድ ከመሐከላቸው በተፈጠረ መከዳዳት ከሸፈ በርካቶች በተፈጠረው ግርግር እዛው ተገደሉ የክቡር ዘበኛ መሪ የነበረው መንግስቱ ሲተርፍ ከውጭ ሀገር የመጣው ግርማሜ እዚያው ተገደለ መንግስቱ ነዋይ የበላይ ዘለቀን የሞት ፍርድ ያስፈጸመ ሰው ነበር እሱም በተራው በአደባባይ ተሰቀለ የበላይ ዘለቀን አሟሟት አይቷልና ቋጠሮን በጀርባ ዙሩልኝ ብሎ የፍጥነት ሞት ሞተ 5ኛ ጥላሁን ግዛው ጸጉሩን አበጥሮ ንጉሱን ፊት ለፊት የሚጋፈጥ ተማሪ ነበር የተማሪዎች ፕሬዝዳንት በመሆኑ ተማሪውም የሚሰማው እሱን ነበር ተምሯል አንብቧል ሀገሪቱን ለመምራት ከበቁ ጭንቅላቶች አንዱ ነበር የንጉሱ ዘመድ በመሆኑ አይጨክንም ብለው ቤተ መንግስት ድረስ ጠርተው ያናገሩት ቢሆንም አብዮቱን ለማቀዝቀዝ ፈቃደኛ አልሆነም በአንድ ወቅት በአፍንጮ በር በኩል ከእጮኛው ጋር ወክ እያደረገ ባለበት ሰዓት 30 ጥይት አርከፈከፉበት የሞተው ጥላሁን በህይወት ከነበረው ጥላሁን የበለጠ ቁጣን ቀሰቀሰ ተማሪዎች አስከሬኑን ስጡን አንሰጥም በሚል ግርግር ለሶስት ቀን አዲስ አበባ ዩኒቨርሲቲን አመሷት መንግስት አፍሶ እስር ቤት ያስገባቸው አብዮተኞችም እዛው እስር ቤት ፓርቲ አቋቁመው ወጡ የንጉሱ የቁልቁለት ጉዞም ተጀመረ 4ኛ ሀየሎም አርአያ በትግሉ ወቅት ግንባር ቀደም የሚባል ታጋይ ነበር እንዲያውም ከሁላቸውም ለአይን የሚሞላው እሱ ነው ማለት ይቀላል ታዲያ ለስንት ነገር ሲጠበቅ የነበረውና ስንትና ስንት ትግል ያለፈው ታጋይ ድንገት በአንድ ሰካራም ተገደለ ተባለ ለአመታትም መንግስት እንዳስገደለው በአሉባልታ ብቻ እየተነገረ ተደፋፍኖ ቀረ ገዳዩ እንደማደንቀው ስነግረው አትረብሸኝ ብሎ በጥፊ መታኝ ተናድጄ ስለነበር ከቤቴ ሽጉጤን አምጥቼ ገደልኩት ሲል የሰጠው ምስክርነት በቂ ሆኖ ያለ ተጨማሪ ምርመራ ፋይሉ ወደ መዝገብ ቤት ተመለሰ እውነታው ግን ከዚህ የተለየ እንደሆነ ብዙዎች ይጠራጠራሉ 3ኛ አምባቸው መኮንን ብዙዎች ገዱ አንዳርጋቸው የሥራ መልቀቂያ ሲያስገባ ደንግጠው ነበር የሚተካው አምባቸው መኮንን እንደሆነ ሲያውቁ ግን ተረጋጉ በትምህርት በልምድና በቆራጥነት አቻ የማይገኝለት የፖለቲካ መሪ ግን በሰኔ 15ቱ ግድያ ከሌሎች ግብረ አበሮቹ ጋር ተገደለ አሟሟቱ ዛሬም ድረስ የተደበሰበሰ ሲሆን ለሁላችንም የቅርብ ትውስታ ነው
ሁለተኛ አሳምነው ጽጌ የሰኔ 15ቱ የሞት ጎርፍ አሳምነውን ብቻ ሉሰደም ሳረ መኮንንና ሌሎችንም ወስዷል። ከዚህ ግድያ ጋር የመጀመሪያ ተጠርጣሪ የነበረው ግን የልዩ ኃይሉ መሪ አሳምነው ጽጌ ነበርና በመንግስት ኃይሎች ተሳዶ ተገድሏል። ሰኔ 15ም የኢትዮጵያ በተለይም የአማራውን ፖለቲካ በከፍተኛ ሁኔታ ሚዛኑን ያንጋደደ ሆኖ አልፏል። እስካሁንም ዋጋ እየተከፈለበት ያለ ትልቅ ጨዋታ ቀያሪ የሆነ የደም መቃባት ቀን በመሆኑ ሁሌም ሲታወስ ይኖራል። አንደኛ ሀጫሉ ሁንዴሳ በቅርቡ በግራም ያዋርድ የታሰበው ሀጫሉ ሁንዴሳ የተረበሹትን የሚያጽናና የተመቻቹትን ደግሞ የሚረብሽ አብዮተኛ ነበር ሲሉ አሞካሽተውታል። መንግስት ጋር በነበረው ግብግብ ሀገሩ ላይ ኮንሰርት ለመስራት ሲቸገር ኖሯል። ታስሯል፣ ተንገላቷል። የለውጡ አካል ከነበሩ ትላልቅ ስሞች አንዱ ነው። ነገር ግን ነገሩ ሁሉ ባልተጠበቀ መንገድ ሂዶ ገና በወጣትነቱ በአደባባይ ተገድሏል። የሞቱ ዜና ያስነሳው ማዕበልም ለሶስት ቀን ያልበረደ ግድያን ጭፍጨፋን አስከትሏል። የብዙ ወዳጆቹ ልብንም የሰበረ ሲሆን የኢትዮጵያ ፖለቲካን አቅጣጫ ከቀየሩ ክስተቶች አንዱ ሆኖ አልፏል። ውድ አዲስ ሞገድ ቤተሰቦቻችን ለሰዓቱ ያስኩላችሁ ይህንን ይመስል ነበር። በሌሎች ትንታኔዎችና ጥንቅሮች እስከምንገናኝ ቸር ያሰማን።